ተናይስልኝ የኢትዮጵያ ሀብ ቤተሰቦች እንደናችሁ ቴክኖሎጂ ቤትም ሀገር ብንሆን ቤትም ቦታ ብንሆን እንደዚህ በቀላሉ እንድንገናኝ አርጎናል ኢትዮጵያን ሀብ የቨርቹዋል ኮሚኒቲ በዓለም ላይ ያሉትን በኢትዮጵያም በተለያዩ ሀገር ያለነውን ኢትዮጵያኖች በኢንፎርሜሽን አንድ ለማድረግ እየጣረን ያለን ግሩፖች ነን። ኢትዮጵያን ሀብን ዩቲዩብ ላይ የምትከታተሉን ሰብስክራይብ በማድረግ ላይክ በማድረግ ቤተሰቦች እንድትሆኑ የምንሰጣቸውን ኢንፎርሜሽን ጠቃሚ ኢንፎርሜሽኖች ሰዎች ጋር እንዲደርሱልን እንድታደርጉ በትህትና ጠይቃለሁ። አሸናፊ ነኝ የኢትዮጵያን ሀብ ፋውንደር። መልካም ጊዜ ለሁላችሁ እመኛለሁ። ታንክ ዩ ፒስ።